በቸርነት አመትን ታቀዳጃለ እንኳን አደረሳችሁ። ማዕዶት ለኢትዮጵያ ከዚህ በፊት ብዙ የተማርንበት ያተረፍንበት ማዕዶት ለኢትዮጵያ ልዩ ኦርቶዶክሳዊ የኪነ ጥበብ መርሃ ግብር አሁን ደግሞ በርካታ ምዕመናን ሊሳተፉበት የታሪክ አሻራ ሊጥሉበት ጳጉሜ 3 2016 ዓ.ም ምረት በቦሌ መድኃኔዓለም ቤተክርስቲያን ትልቁ አዳራሽ አዲስ ዓመትን በምስጋና በዝማሬ አብረን ልንቀበል ቀጠሮ ተይዟል። በእለቱም ልዩ ልዩ መርሃ ግብሮች ተሰናድተዋል። የምንወዳቸውና የምናከብራቸው እንቁ የቤተክርስቲያናችን አገልጋዮች፣ መምህራን፣ ዘማሪያን፣ ገጣሚያን እንዲሁም ተወዳጅ የኪነ ጥበብ ሰዎች ስራዎቻቸውን ያቀርባሉ። ቲኬቶቹን በቴሌብር በአሃዱ ባንክ ከዚህ በፊት በምታገኙአቸው ቦታዎች ጠይቁ። ማዕዶት ለኢትዮጵያ አዘጋጅ ኢቲ አርት ሚዲያ። የመግቢያ ዋጋ 200 ብር። ቲኬታችሁን ካሁኑ ያዙ። ማዕዶት ለኢትዮጵያ ለበለጠ መረጃ ስልክ 0938606162 0903411212 ማዕዶት ለኢትዮጵያ አዲሱን ዓመት በጋራ በዝማሬ እግዚአብሔርን እናመስግን። ማዕዶት ለኢትዮጵያ በቸርነት ዓመትን ታቀዳጃለ ጀምራለሁ አዲሱን ቀን በምስጋና ቸርነት ለዚህ አድርሶኛልና ምረት ዘመኔን ያድስ ጌታ ክርስቶስ ምረት ዘመኔን ያድስ አምላክ ክርስቶስ